ሰላም ሰላም፣ እንደምን አላችሁ? የጫጉላ ኢንተርቴይንመንት ቤተሰቦች ደህና ናችሁ? ሰላም ነው ወይ? ዛሬ ማሲንቆ ክፍል ሶስትን ይዘህ ተገኝቻለሁ። በማሲንቆ ክፍል ሶስት የምናየው አዲስ ነገር ምንድን ነው? ባለፈው በክፍል ሁለት መሰናዶችን ስለ ትዝታ ቅኝት ላይ የጣት አጠቃቀም፣ አጨዋወት ቴክኒኮች፣ በምን ያክል ፍጥነት ማሲንቆን ለመልመድ ትዝታ ቅኝት ላይ ምን ማድረግ አለብን የሚለውን የተወሰነ ለማየት ሞክረናል። ዛሬ ደግሞ ባቲ ቅኝት ላይ ያለውን ቴክኒክ አሳያችኋለሁ። አንደኛ ፖዚሽኑን እናያለን። ሁለተኛ ቅኝቱ ከዝታ ቅኝት የሚለየው ምንድን ነው? የዘፈኖቹ ባህሪያት እንዴት ናቸው? ከዛ ደግሞ ከፒያኖ አንጻር አጠገባችን ወይ ፒያኖ የሌለ ደግሞ ምናልባት የኪቦርድ እና መሰል ቅኝቱን ለማዛመድ ወይም ደግሞ ለማወቅ የምንጠቀምባቸው ሌሎች የሙዚቃ መሳሪያዎች ካሉ፣ በተለይ ዳያቶኒክ ኢንስትሩመንቶች ካሉ ከእነሱ ጋር እንዴት ነው ባቲ ቅኝት ማውጣት የምንችለው የሚለውን ነገር የተወሰነ ለማየት እንሞክራለን። ስለዚህ በዛሬው ክፍለ ጊዜያችን ወይም ደግሞ መሰናዷችን ባቲ ቅኝት ማለት ምን ማለት ነው ከሚለው ብንጀምር፣ ባቲ ቅኝት እንግዲህ በሀገራችን በስፋት ከሚታወቁት በተለይ ደግሞ በሰሜንና መካከለኛ ሀገራችን ክፍል ላይ በስፋት ከተለመዱት አራት የዜማ ቅኝቶች ወይም ደግሞ የኢትዮጵያ የቅኝቶች ከሚላቸው ውስጥ ባቲ አንዱ ነው ማለት ነው። ትዝታ፣ አምባሰል፣ አንቾሌ፣ ባቲ ከሚባሉት ውስጥ እንግዲህ ባቲ አንዱ ነው ማለት ነው። ከሌሎቹ ምንድነው የሀገራችን ቅኝቶች በምን ይለያል ስንል የመጀመሪያው ነገር ምንድነው እዛ ውስጥ ያሉት ዜማዎች ምን አይነት ቶን ከለር አላቸው ወይም ደግሞ ቅኝቶቹ በመካከላቸው ያለው የቶን ዲፈረንስ ወይም ደግሞ የቶን ኢንተርቫል ምን ይመስላል። ዜማው የባቲ ቅኝት ዜማ በተለይም ደግሞ እንዲህ ከሀገራዊ ወኔ ቀስቃሽ የሆኑ እንደ ቀረርቶ፣ ሽለላ የመሳሰሉ ዜማዎች በውስጡ ይይዛል። የሀገር ስሜትን የሀገር ፍቅር ስሜትን የሚፈነቅሉ ዜማዎች በብዛት እንደ ቸበለው፣ ኧረ ባቲ ባቲ፣ ኢትዮጵያ ሀገሬ፣ እንደ ፉከራ፣ የሽምብራው ጥርጥር፣ በጣም በርካታ ዜማዎች ምንድን ነው የዜማው ባህሪ ወደ ሀገራዊ ስሜትን የሀገር ፍቅር ስሜትን ጀግንነትን ወኔን የሚያጎናጽፉ ናቸው። በዚህ ዜማ ውስጥ ወይም ደግሞ በዚህ የባቲ ቅኝት ውስጥ የምንመለከታቸው ዜማዎች ከዚህ የዜማ አረዳድ ወይም ደግሞ የዜማ ሀሳብ ጋር የሚሄዱ ናቸው። ስለዚህ ለምሳሌ በባቲ ቅኝት ውስጥ በርካታ ዘፈኖች ይኖራሉ እና ማሲንቆ ላይ እንዴት ነው ጣታችን የምንጠቀመው የሚለው ሀሳብ ውስጥ ስንመጣ ምንድን ነው ከመነሻ ወይም ደግሞ ቶናል ሴንተራችን ወይም ደግሞ ከዚህ ኦፕን ስትሪንግ ይሄ መነሻችን ቢሆን ከዚህ ተነስተን የዜማው ርቀት ምንድን ነው የቶን ኢንተርቫል የሚባለው ከዚህ ተነስተን የምናገኘው የጣት ቁጥር አለ። በዛ ደግሞ ከዚህ ተነስተን እስከዚህ ጣት ቁጥር ድረስ ያለው የዜማ ልዩነት ወይም ደግሞ ቶን ኢንተርቫል ምን ያክል ርቀት አለው? በሙዚቃ አጠራር እንግዲህ ሜጀር ሰርድ ይባላል። ሜጀር ሰርድ ማለት ስድስት ምንድን ነው ግማሽ ድምፆች ማለት ነው። ስድስት ግማሽ ድምፆች አንድ ላይ ስንት ይሆናሉ ማለት ነው? ሜጀር ሰርድ ወይም ደግሞ ሶስት ሙሉ ድምፅ ያክል ርቀት ይሄዳል ማለት ነው። ስለዚህ መነሻችን ይሄ ቢኖር ቀጥታ የምንሄደው የት ጋ ነው ማለት ነው? እዚህ ጋር እንሄዳለን። ልክ እንደ ትዝታ ሁለት ጣት አይደለም፣ ኦልሞስት ወደ አራት ጣት አካባቢ ከመቃኛው አልፈን እንሄዳለን ማለት ነው። ስለሆነም ከዚህ ከመነሻችን ጀምሮ ሙሉ ሶስት ሙሉ ድምፅ ወደፊት ወይም ደግሞ ሜጀር ሰርድ ወደፊት ከሄድን በኋላ ቀጥሎ የሚመጣው ድምፅ ወይም ደግሞ ቶን ኢንተርቫሉ ሰሚቶን ይሆናል ማለት ነው። አንደኛ የመነሻችን ይሄ ዜሮ ቢሆን አንደኛ ጣታችን ሜጀር ሰርድ ያርፋል። ከዛ ቀጥሎ ሰሚቶን ነው የሚሆነው ማለት ነው። በግማሽ ድምፅ ይሄዳል ማለት ነው። ከዛ በኋላ አንድ ሙሉ ድምፅ ይሄዳል ሶስተኛ ጣታችን። ከዛ በኋላ አሁንም ሜጀር ሰርድ ይርቃል ማለት ነው። ከሶስተኛ ጣት እስከ አምስተኛ ጣት ያለው ዲፍረንስ ሜጀር ሰርድ ነው የሚሄደው ማለት ነው። ይሄ ቅኝት የባቲ ቅኝት ይባላል ማለት ነው። ሶ በዚህ የድምፆች ርቀት አጠቃቀም ይሄ ፎርሙላ የባቲ ቅኝት ፎርሙላ ነው ማለት ነው። በምንድን ላይ
በማሲንቆ የሙዚቃ መሳሪያ ላይ ማለት ነው። ስለዚህ 0 መነሻችን ይሄው፣ ከዛ 1 ከዛ ሁለተኛ ሴንቶን ከዛ ሶስተኛ ማልታታችን ከዛ አምስተኛ ታ ምን የመጨረሻ ሶ የመጨረሻ ጣታችን አምስተኛ ጣታችን እና እስከ ደግሞ ራሱን እስከሚመጣ ድረስ ኦፕን ስትሪንግ ያለው ሰሚቶን ርቀት አለ ማለት ነው። ስለዚህ በባቲ ቅኝት የጣት አጠቃቀማችን ፎርሙላ ውስጥ ማሲንቆ ላይ ስንት ግማሽ ድምጾች አሉ ማለት ነው? ሁለት ግማሽ ድምጾች ይኖሩናል ማለት ነው። ከየት እስከ የት? ከሁለተኛው ድምጽ ወይም የመጀመሪያው ቢሆን ሁለተኛው እዚህ ጋር ቢሆን ከዛ ሰሚቶን ከሁለት እስከ ሶስት እና ከአምስት እስከ ስድስት ያለው ማለት ነው። ስለዚህ እዚህ ጋር ያሉት ድምጾች ሁለት ግማሽ ድምጾች አሉን፣ እንደገና ደግሞ ሁለት ሜጀር ሰርድ ኢንተርቫሎች አሉን ማለት ነው። ይህን ይመስላል የጣት አጠቃቀማችን ማለት ነው። ስለዚህ ይሄ ፎርሙላ ለባቲ ብቻ ነው ማለት ነው ማሲንቆ ላይ። ይሄንን እንዴት እናገኛለን ካለን፣ በአቅራቢያችን ለምሳሌ የኪቦርድ ወይም ፒያኖ ካለ በቀላሉ እነዚህን ድምጾች አግኝተን እዚህ ጋር ለመተግበር እንዲጠቅመን በአጠገባችን ኪቦርድ ቢኖር ወይ ጊታር ወይም ደግሞ ሌላ ዳያቶኒክ የሆነ የሙዚቃ ኢንስትሩመንት ቢኖር ከእሱ ጋር ማዛመድ እንችላለን ማለት ነው። እዚህ ጋር ለምሳሌ አጠገቤ አፕራይት ፒያኖ አለ ለአጋጣሚ። አፕራይት ፒያኖ ላይ የባቲ ቅኝትን እንዴት ማግኘት እንችላለን የሚለውን ለምሳሌ ይሄ ኦፕን ስትሪንጋችን ይሄ ቢሆን ይሄ መጀመሪያ እንፈልጋለን ማለት ነው። ፒያኖ ላይ የትኛው ድምፅ ነው ቶን ነው ሪፈር የሚያደርገው ይሄ የሚለውን ስንመለከት ዶን አጋጣሚ ዶን ያለ ነው ማለት ነው። ስለዚህ ከዚህ ተነስተን ምን እንሄዳለን ማለት ነው? ሙሉ ሶስት ድምፅ ወይንም ደግሞ ሜጀር ሰርድ የሚለውን እናገኛለን ማለት ነው። ከዚህ ተነስተን መነሻችን ይሄ ነው። ከዛ አንድ ሁለት ሶስት ሶስተኛ ሙሉ ድምፅ እናገኛለን እዚህ ጋር ማለት ነው። ከዛ በኋላ ምንድን ነው ያለው? ሰሚቶን እንሄዳለን ወይም ደግሞ ግማሽ ድምፅ እንሄዳለን ያለ ነው። አንድ ይሄ ማለት ኦፕን ስትሪንጋችን ዜሮ ማለት ነው። ከዛ ሜጀር ሰርድ፣ ከዛ በኋላ ግማሽ ድምፅ፣ ከዛ በኋላ አንድ ሙሉ ድምፅ፣ ከዛ በኋላ ሜጀር ሰርድ። አሁንም ልክ ከዚህ እስከዚህ ይሄንን ዲስታንስ ያክል ከዚህ እስከዚህ እንላለን ማለት ነው። ይህ መጨረሻው ምንድነው? አምስተኛ እና ስድስተኛ ድምፆች ማለት ነው። ስለዚህ አንድ ላይ ቅኝቱን ስንጫወት ይህ ቅኝት ማለት የባቲ ቅኝት ነው። አሁን ባቲ ፔንታቶኒክ ነው በባህሪው። እዚህ እስከዚህ ባሉት ውስጥ ከዚህ እስከዚህ ባሉት ሰባት ድምፆች ወይም ደግሞ ዳያቶኒክ ወይም ደግሞ ክሮማቲክ ስኬል ውስጥ በዚህ ስኬል ውስጥ የባቲ ቅኝትን አምስቱ ኖቶች ነጥለን ስናወጣ ሪፈር የምናደርግበት ወይም ፎርሙላ ወይም ቀለር ይሄ ነው ማለት ነው አሁን ያየ ነው። ስለዚህ አንድ ሁለት ሶስት አራት አምስት ስድስት ራሱን ሲደግም ማለት ነው ስድስት አምስት ኖቶችን እናወጣለን ማለት ነው። ስለዚህ የባቲ ቅኝት እዚህ ጋር እናሰፋለን። ሶ ይህን አሁን የተጫወትነውን ቅኝት ማሲንቆ ላይ ድምፁን ተመሳሳይነቱን ለማየት እንሞክር። ባት ይላል ይኸው። ይህንን ቅኝት እዚህ ባት ላይ በአምስታቶችን ማምጣት አለብኝ ማለት ነው። ይህን ይመስላል ማለት ነው። ይህንን ከአገኘን በኋላ ማለት ነው ምንድነው የሚሆነው? ቅኝቱ የትኛው ላይ ነው ጣት ፖዚሽናችን በትክክል ማረፍ ያለበት የሚለውን ልክ ቅኝቱን ፒያኖ ላይ ካገኘን በኋላ እዚህ ማሲንቆ ላይ ጣቶቻችን የባቲ ቅኝት ፎርሙላ ተጠቅም የምናገኛቸው ድምፆች በትክክል ድምፁ የባቲ ቅኝት መሆኑን ካገኘን በኋላ ማድረግ ያለብን ምንድን ነው? ባለፈው ትዝታ ላይ እንደተመለከት ነው ድግግሞሽ ወይም ፍሪኩዌንሲ መጠቀም ይኖርብናል ማለት ነው። ምን ለማድረግ? ቅኝቱን በደንብ አንደርስታንድ ለማድረግ ማለት ነው።
ብዙ ሰዎች የሆነ የሙዚቃ መሳሪያ መልመድ ሲፈልጉ ብዙ ጊዜ ከኔ ጀምሮ የምናደርገው ነገር ምንድነው? ቶሎ የሆነ የሙዚቃ መጫወት እንፈልጋለን። ፍላጎታችን ነው። ያ ፓሽን መጥፎ አይደለም፣ ግን ስቴፖች አሉት። እዛ ነገር ላይ ለመድረስ ስቴፖችን በትክክል መስራት አለብን። ቅኝቱ ምን ይመስላል? ቅኝት ውስጥ ያሉ ኖቶች ምን ምን ናቸው? በመካከላቸው ያሉት በኖቶቹ መካከል ያለው ቶናል ዲፈረንስ ወይም ኢንተርቫሉ ምን ይመስላል የሚለውን በደንብ አንደርስታንድ ሳናደርግ ሳንለይና ቅኝቱን በትክክል ሳንረዳ ወደ ሙዚቃ ለመጫወት ጥረት ባደረግን ቁጥር የጣት ፖዚሽናችን ይበላሻል። በትክክለኛውን የጣት ፖዚሽን አንይዝም። የምንፈልገው ቦታ ላይ ቶሎ መድረስ አንችልም፣ ምክንያቱም የምንደጋግመው ትክክለኛ ባልሆነ መንገድ ስለሆነ። ስለዚህ ወደ ትክክለኛው መስመር ለመምጣት የግድ ምን ማድረግ አለብን? ስቴፖችን መከተል አለብን። ስቴፑ ምንድን ነው? አሁን እንዳገኘ ነው። መጀመሪያ ኖቶቹ የትኛው ኖቶች ናቸው መካተት ያለባቸው? እነዚህ ፔንታቶኒክ ኖቶች ባቲ የሚባለው ቅኝት ውስጥ የሚካተቱ ድምፆች እነማን ናቸው? በመካከላቸው ያለው የድምፅ ርቀት ወይም ኢንተርቫል ምን ይመስላል? ከዛስ በትክክል ጣቶች የምንጠቀማቸውን ጣቶች በትክክል አይዴንቲፋይ ካደረግን በኋላ ኖቶችን መለየት መቻል አለብን። ለምሳሌ በዚህ ውስጥ ያሉ አንደኛው ኖት ቢሸራረፍ ወይም ደግሞ ሌላ ፖዚሽን ላይ ትንሽ እንኳን ሸርተት ቢል ሌላ ድምፅ ነው እየሰማን ማለት ነው። እየሰማን ያለነው ሌላ ድምፅ ከሆነ ደግሞ በትክክል ቅኝቱን አንጫወትም። ያ ማለት ደግሞ ቅኝቱ በትክክል ካልተረዳና ካልተጫወት ነው የምንሰራው ሙዚቃ ልክ አይደለም ማለት ነው። ስለዚህ እሱን መረዳት አለብን። ቀስ ብለን መሰረታዊ የሆነውን ነገር ይዘን ሙዚቃ ወደ መጫወት እንዘልን ማለት ነው። ስለዚህ ድግግሞሾችን መጠቀም፣ ለምሳሌ በተለያየ አይነት ሪትም ፓተርን በውስጣችን እያለን ስህተት ሲፈጠር ወይም ደግሞ ሲንሸራተት ማስተካከል መቻል አለብን ማለት ነው። ለምሳሌ አንድ ብንሞክር፣ ለምሳሌ ይኸው ላላ መምጣት ሲገባው ላላ ቢመጣ ምንድን ነው ማለት ነው? በድምፆቹ መካከል ያለው ርቀት ልክ አልሆንም ማለት ነው። ስለዚህ ምን ማድረግ አለብን ማለት ላላ የሚለው ድምፅ ወይም ደግሞ ሜጀር ሰርድ ኢንተርቫል ቶናል ኢንተርቫሉ ሜጀር ሰርድ ካልሄደ ማስተካከል መቻል አለብን። እንዴት መሄድ ያለበት የሚለው ደግሞ በድምፁ ፒያኖ ላይም እንዳየ ነው በትክክል መምጣቱን ማረጋገጥ መቻል አለብን ማለት ነው። ላላ መምጣት መቻል አለበት። ከዛ ልክ በፎርፎር አይነት አካሄድ ቅድም እንደሞከር ነው 1 2 3 4 ብለን እንጀምራለን። 1 2 3 4 ነበር ቅድም የተጫወት ነው። በአንዳንድ ሜትር 1 2 3 4 ነበር። አሁን ደግሞ በአንድ ቤት ሁለት እንጫወታለን፣ ወይም ዳውን አፕ ከዛ በኋላ እንደገና አሁንም በምንድን ነው በአንድ ቤት ውስጥ ወይም በአንድ ፐልስ ውስጥ ሶስት ነገር እንላለን ማለት ነው። ትሪፕሌት የሚባል አይነት መንገድ ነው። ዋን ቱ ልክ እንደዚህ ከሆነ ታታታታታላላላላላላ የመጀመሪያው ላላ ነበር። ሁለተኛው ላላላላላላላላላላ። አሁን ሶስተኛው ደግሞ ድሮ ትሪፕሌት ያልነው ላላላላላላታታታታታ እንደዚህ ድምፆች ማለት ነው። Yeah.
ሰዎች በደንብ ለመረዳት ነው ይሄንን ኤክሰርሳይዝ የምንሰራው። ይሄንን ፓተርን በመንሰራበት ጊዜ እርግጠኛ መሆን መቻል አለብን። ሳይሸራተት ጣቶቻችን ቁጭ ቁጭ እያደረግን ብቻ መለማመድ ይኖርብናል ማለት ነው። አንድ ሙዚቃ ብንሰማ እና ለመጫወት ብንሞክር የመጀመሪያው ነገር ምንድነው መሆን ያለበት? ቅኝቱ ባቲ ላይ መሆኑን ኦልሬዲ አረጋግጠናል ብንል፣ ለምሳሌ ቸበለው ወረ ቸበለው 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 ወረ ቸበለው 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 ወረ ቸበለው ቸበለው ወረ ቸበለው። ከመነሻው ሲጀምር ዜማው ወደፊት ነው ወይስ ዜማው ወደ ኋላ ነው የሚሄደው የሚለውን ማረጋገጥ መቻል አለበት። ለምን? ጣቶቻችንን ለመጠቀም የሚሄደው ምንድነው? ስለዚህ ወደፊት ነው እየገፋ ነው የሚሄደው። ወደፊት ማለት ድምፆቹ ወደ ላይኛው ሬንጅ ከፍ እያለ ነው የሚሄደው ማለት። ስለዚህ ዋንቱ ይሄዳል ማለት። ወደፊት ይሄድና ወደኋላ ደግሞ ይመልሳል። ከዛ ቸበለው ሲዘጋ ልክ እነዚህን ነገሮች በደንብ ከተረዳን በኋላ መጀመሪያውን የመጀመሪያዎቹን ኖቶች ወይም ደግሞ መጀመሪያውን ትንሿን ፍሬዝ ቸበለው ኧረ ቸበለው ምትሏን ፍሬዝ ብቻ ለማምጣት መሞከር ፐርፌክት ለመሆን ማለት ያው ትሬይ ኤንድ ኤረር ስለሆነ ማለት ነው። ሌላ ዜማ ለምሳሌ ባቲ ቅኝት ላይ ያለ የሽብራው ትርትር የዛፎቹ ፍሬ የትምህርትን ዞረ ትዛለን ሀገር። ይህም ዜማ እዚሁ ቅኝት ላይ ነው ያለው። ሰው የሚነሳው እንዴት ነው? የመጀቀድሙ ቸበለው የሚነሳው ከዜሮ ነው። ከዚህ ቸበለው ብሎ ነው የሚነሳው። ይህኛው ግን ማለት ነው ዳዲዳ ዳዲዳ ዜሮ መነሻ ወይም ደግሞ መነሻው ይሄ ቢሆን አልፎ ሄደው ማለት ላይ ነው። ሁለተኛ ጣታችን ወይም ጠቋሚ ጣታችን ላይ ነው የሚያልፈው ማለት ነው። ይላል ማለት ዳዲዳ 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 ዋ ዜሮ ቱ ይላል። ያው ነቅቶ ይመለሳል ግን ዜሮ ቱ ዜሮ ማለት ነው ይሆናል ነው። ከዛ በኋላ አንድ ሁለት ሶስት ዜሮ ሁለት ዜሮ አንድ ሁለት ሶስት ይላል ማለት ነው። ከዛ በኋላ ትዛለኝ ዳገት ቁልቁለቱ ትዛለኝ ስንወጣ ስንወርድ ትዛለኝ ስንወጣ ስንወርድ። ቀጥሎ ያለው ዜማ ምንድን ነው? ትዛለኝ ዳገት ቁልቁለቱ ትዛለኝ ስንወጣ ስንወርድ ትዛለኝ ስንወጣ ስንወርድ የሚለው ያለው ቦታ ላይ ያለው ዜማ ውስን ናቸው፣ ድግግሞች ነው ራሱ። ለምሳሌ ትዛለኝ ዳገት ቁልቁለቱ ትዛለኝ ትለዋ ዜማ እዚህ ጋር ነቻለች ነው ይኸው ዳገት ቁልቁለቱ ትዛለኝ ዳገት ቁልቁለቱ ስንወጣ ስንወርድ ስንወጣ ስንወርድ። ሶ እንደዚህ ነው ማለት ነው። በአጠቃላይ ምንድን ነው ቅኝቱን መረዳት መስማት፣ ኖቶችን በመካከላቸው ያለውን የድምፅ ርቀት መረዳት፣ ከዛ በኋላ መደጋገም ፓተርን ጣቶቻችን እዚህ ቅኝት ላይ እስኪለምዱ ድረስ በትክክል ፖዚሽኑን ሳይለቅ እስኪለምዱ ድረስ መደጋገምና ድምፆቹን መስማት እያንዳንዱ ጣቶቻችን የሚያርፉባቸውን ፖዚሽን ሳይለቁ ድምፁን ቅኝቱን ከተረዳን በኋላ ሙዚቃዎችን መስራት የምንሰማቸውን ዘፈኖች ለማለት ለመስራት በራስ አቅም መሞከር ነው ማለት ነው። እሱን ስንሞክር ደግሞ የዜማው አካሄድ እንዴት ነው? ዜማው መጀመሪያ የሚነሳበት ከየትኛው ዲግሪ ላይ የትኛው ዲግሪ ኦፍ ዘ ስኬል ወይም ደግሞ የትኛው
ያው ዲግሪ ኦፍ ስኬል ያላችሁ ምንድን ነው ቅኝቱ 0 1 2 3 ጣቶቻችን ማለት ነው። ወደፊት ነው የሚሄደው ወይስ ከተነሳበት ወደ ኋላ ነው የሚሄደው ዜማው? እሱን በደንብ በውስጣችን ካለን በኋላ እዚህ ጋር ወደ ተግባር ለማስገባት መሞከር ነው ማለት ነው። ሶ ያለው ነገር ይህ ይመስላል። የበለጠ ደግሞ ለመረዳት ኮሜንት ላይ ሀሳቦቻችሁን አስቀምጡ። ቀጣይ ደግሞ የበለጠ እንዲብራራ የምትፈልጉት እዚህም ቅኝት ላይ ሌሎች ቅኝቶች ላይ ካሉ ሀሳብ ስጡ። ኢትዮጵያ ሀገሬ የሚለው አንድ ሙዚቃ በዚህ በማሲንቆ እጫወትላችኋለሁ ማለት ነው። ለምሳሌ ይሄ ዜማ ኢትዮጵያ ሀገሬ መመኪያ አጋሻዬ የኔ መጋደል ልቤ መኩሪያዬ ኢትዮጵያ ሀገሬ የኔ መመኪያዬ ለልቤ መኩሪያዬ የኔ መመኪያዬ ኢትዮጵያ ሀገሬ የሚለውን ዜማ እንደ ቅድሞቹ አይደለም። አሁን ይሄ መነሻው ከየት ነው ማለት ነው? ከሶስተኛ ጣታችን ነው። የስኬሉ ሶስተኛ ዲግሪ ላይ ነው የሚነሳው ማለት ነው። ከዚህ ነው የሚነሳው ማለት ነው። ወዲያው ይነሳል። ከዚህ ይነሳና ወደፊት ሄዳ ነው ሰው መነሻው ምን ማለት ነው? ሶስተኛ ጣት።